እኔ እንደምታዩት ኢትዮጵያ ላይ ሆኜ የኢትዮጵያ ስልክ ቁጥር ተጠቅሜ ትክክለኛ ኦፊሻል የሆነ ፔፓል አካውንት መክፈት ችያለሁ። እንደሚታወቀው ኢትዮጵያ ውስጥ እኔ እናንተን ጨምሮ ብዙ ሰዎች ኦንላይን ቢዝነስ ለመስራት እየሞከሩ ነው ወይም እየሰሩ ነው። ነገር ግን ሁሉም ሰው መጀመሪያ ማወቅ ያለበት ነገር ቢኖር ኦንላይን ቢዝነስ ለመስራት ኦንላይን ፔመንት ሜተድ ወይም የክፍያ ስርዓት ማስተካከል አለብን። ምክንያቱም ኢንተርናሽናል ካምፓኒዎች በኢትዮጵያ ብር ወይም በንግድ ባንክ ወይም በኢትዮጵያ ውስጥ ባሉ ባንኮች መክፈል ስለማይችሉ ነው። በአንደኝነት ወይም በአብዛኛው ዓለም አቀፍ ኦንላይን ድርጅቶች የሚከፍሉት ደግሞ በፔፓል ነው። ከፔፓል ቀጥሎ ደግሞ በአብዛኛው የሚከፍሉት በፓዮኒር እና ማስተርካርድ ነው። እነዚህንም ደግሞ በነፃ ማውጣት ከፈለጋችሁ የተሰራ ቪዲዮ አለ እዚሁ ቻናል ላይ እየገባችሁ ማየት ትችላላችሁ። እንዳስመጣላችሁም ከፈለጋችሁ ደግሞ ዲስክሪፕሽን ላይ የቴሌግራም ሊንክ አለ፣ ገብታችሁ ማዘዝ ትችላላችሁ። ፔፓል ከዚህ በፊት ኢትዮጵያ ውስጥ የተከለከለ ነበር። በኢትዮጵያ አድራሻ ተጠቅመን መክፈት አንችልም ነበር። እናም ብዙዎቹ ኦንላይን ስራ ለመስራት ካላቸው ጉጉት የተነሳ አንዴ በቪፒኤን አንዴ በ/ኤኢ አድርገው በአረብ ኤሚሬትስ ወይም ደግሞ /ኤልኤስ አድርገው በሌሴቶ ያደረጉ ፔፓልን ለመክፈትና ለመጠቀም እየሞከሩ ነው። ነገር ግን በጊዜ ሂደት ፐርማነንትሊ ሊሚትድ እያለ ገንዘባቸውን ይበላሉ። ምክንያቱም ፔፓል በየጊዜው አለርት ሆኖ የሰዎችን አድራሻ ስለሚከታተል የሌላ ሀገር ሲሆን ብሎክ ያደርጋል ወይም ደግሞ ፐርማነንትሊ ሊሚትድ ያደርጋል ማለት ነው። ነገር ግን አሁን ላይ በገቡ ጉግል ላይ ገብታችሁ ፔፓል ላይ የተፈቀዱ ሀገራት ብላችሁ ሰርች ብታደርጉ የኢትዮጵያ ስምም እዛው ታገኛላችሁ። ሪሰንትሊ ፖስት የሆነ ዌብሳይት ላይ ብትሄዱ ወይም ራሱ ፔፓል ላይ ብትሄዱ የኢትዮጵያን ስም ታገኙታላችሁ ማለት ነው። እና ስለዚህ ትክክለኛ በኢትዮጵያ ውስጥ የተፈቀደ መሆኑን ያሳያል ማለት ነው። በዚህ ቪዲዮ የኢትዮጵያን አድራሻ፣ ስልክ ቁጥር ተጠቅማችሁ ኦፊሻል የሆነ ፔፓል እንዴት እንደምትከፍቱ ትክክለኛው መንገድ አሳያችኋለሁ። ከእናንተ የሚጠበቀው ቻናሉን ሰብስክራይብ እና ቪዲዮውን ላይክ በማድረግ እስከ መጨረሻው ድረስ መከታተል ነው። የመጀመሪያው ስቴፕ የሚሆነው ብራውዘራችንን ክሊር ማድረግ ነው። ምክንያቱም ከዚህ በፊት ፔፓልን በብዙ ብራውዘሮች ሞክረን ከሆነና በሌላ አድራሻ ከፍተን ከሆነ እዛው ጋር ሪድ ስለሚያነበው ያን ነገር ክሊር ማድረግ አለብን። ስለዚህ ብራውዘር ላይ ገብተን 3 ዶታን ክሊክ አድርገን ወደ ታች ሄደን ክሊር ብራውዘር እንለዋለን። ከዛ ብራውዘር ላይ ክሊር ካደረግን በኋላ ታይሙን ክሊር የምናደርግበት ሴት ኦል ታይም እንለውና ሁሉንም ሂስትሪ ክሊር ያደርግልናል ማለት ነው። ከዛ ወደ ቀጣይ ስቴፕ እንሄዳለን። ቀጣይ ስቴፕን ኢሜይላችሁን ክሬት ማድረግ ነው። አዲስ ለምትከፍቱት ፔፓል አካውንትም አዲስ ኢሜይል ነው ክሬት ማድረግ ያለባችሁ። ምክንያቱም ኦልሬዲ የፔፓል አካውንት ራሱ ኢሜይል ስለሆነ ኒው ነው መክፈት ያለባችሁ። ከዚህ በፊት የሞከራችሁትን ከተጠቀማችሁ መክፈት አትችሉም። ኢሜይል ከከፈታችሁ በኋላ ቀጣይ የምታደርጉት ነገር ወደ ፔፓል መክፈት ነው የምንሄደው። ፔፓልን ለመክፈት በሁለት አይነት መልኩ መክፈት ትችላላችሁ። የመጀመሪያው በአፕሊኬሽን ነው። አፕሊኬሽን ውስጥ መጀመሪያ ፕሌይ ስቶር ላይ ሄዳችሁ ፔፓልን ዳውንሎድ ታደርጉታላችሁ። ወይም ደግሞ ከሌለ ደግሞ ወይም የእናንተ ፕሌይ ስቶር አፕዴት ካልሆነ የቆየ ከሆነ ፔፓል እናንተ ሀገር ውስጥ አይሰራም ሊላችሁ ይችላል። ነገር ግን ሪሰንት የሆነ ፕሌይ ስቶር ካላችሁ ፔፓልን ታገኙታላችሁ፣ ዳውንሎድ ማድረግ ትችላላችሁ፣ ኢንስታል ማድረግ ትችላላችሁ ማለት ነው። ካልሰራላችሁ ደግሞ ዲስክሪፕሽን ላይ ቴሌግራም ሊንክ አለ፣ የፔፓል አፕሊኬሽን ሊንክ ማግኘት ትችላላችሁ። በዛ ገብታችሁ ዳውንሎድ ማድረግ ትችላላችሁ። ሁለተኛው ኦፕሽን ደግሞ ፔፓልን በዌብ ብራውዘር መክፈት ነው። ይሄ አሁንም የማሳያችሁ ይሄን ስቴፕ ነው። ጀስት ጉግል ላይ ገብታችሁ የሆነ ብራውዘር ላይ ገብታችሁ ነው የምትከፍቱት። እኔ በአፕሊኬሽኑ ስክሪን ሪከርድ ማድረግ ስላልቻልኩ ማሳያችሁ በዚህ ነው ማሳያችሁ። የመጀመሪያው ስቴፕ የሚሆነው ኦፊሻሊ www.paypal.com ብለን ወደ ትክክለኛው ዌብሳይት ነው የምንገባው። እዛ ከገባን በኋላ ወደ ታች ወረድ ስንል ሳይን አፕ ሚል እናገኛለን። ሳይን አፕ ስንል በሁለት አይነት መልኩ ሳይን አፕ ማድረግ እንችላለን። ኢሜይል አካውንት ወይም ደግሞ ጉግል አካውንት ካላችሁ በቂ ነው። ኢሜይል አካውንት የፈለጋችሁትን ኢሜይል ታይፕ ያሆ ሊሆን ይችላል፣ ሌላ አይነት ኢሜይሎች መጠቀም ትችላላችሁ። ከዚህ ጋር ደግሞ ጉግል አካውንት ደግሞ የጂሜይል አካውንቶችን መጠቀም ትችላላችሁ። ስለዚህ ከሁለት አንዱ እንትን ትላላችሁ። በኢሜይል ከሆነ ቬሪፊኬሽን ኮድ ወደ ኢሜይላችሁ ይላክላችኋል። ያን ኮድ አስገብታችሁ ኮንፊርም ታደርጋላችሁ። በጉግል አካውንታችሁ ከሆነ ደግሞ ጀስት አክሰሱን መፍቀድ ብቻ ነው እንዲጠቀም የጉግል ኢንፎርሜሽንን የጉግል አካውንታችሁ ኢንፎርሜሽን እንዲጠቀም ብቻ
ትፈቅዱታላችሁ፣ አፕሩቭ ትሉታላችሁ ማለት ነው። በእንደዚህ አይነት መልኩ ሳይን አፕ ትላላችሁ። ከዛ በኋላ ስልክ ቁጥራችሁ እንድታስገቡ ይጠይቃችኋል። ስልክ ቁጥራችሁ ኦልሬዲ በኢትዮጵያ ኮድ ሆኖ ነው ይመጣላችሁ። የኢትዮጵያን ስልክ ቁጥር ታስገባላችሁ። ከዛ ኮድ ይላክላችኋል። ወደ ትክክለኛው የኢትዮጵያ ስልክ ቁጥር ኮድ ይላክላችኋል። ያን ኮድ ታስገባላችሁ። ከዛ ፓስወርድ ክሬት እንድታደርጉ ይጠይቃችኋል። ፓስወርድ ታስገባላችሁ። ስትሮንግ የሆነ ፓስወርድ ታስገባላችሁ። ከዛ ፉል ኔም እንድታስገቡ ይጠይቃችኋል። እንደዚሁ ፈርስት ኔም እና ላስት ኔማችሁን ታስገባላችሁ። ከዛ ናሽናሊቲ ኦልሬዲ ያመጣልናል፣ ኢትዮጵያ የሚል ያመጣልናል። ከዛ ዴት ኦፍ በርዝ እንደ ኤሮፓያን አቆጣጠር ፓስፖርታችን ላይ ያለ ትክክለኛ ዴት ኦፍ በርዝ እናስገባለን። ከዛ አድሬሳችን እናስገባለን። አድሬስ ላይ ወይም ጉግል ማፕ ላይ ያለ አድሬስ እናስገባ። ይህም ደግሞ በቀላሉ ፔፓል ኦልሬዲ እኛን ሪኮግናይዝ ስላደረገን ወይም አድሬሳችን ስላወቀ የሆነ ነገር ብንጽፍበት የራሱ ሙሉ ኢንፎርሜሽን ያመጣልናል። ለምሳሌ ቦሌ ብዬ ስጽፍ ኦልሬዲ ቦሌ ሮድ የሚል አመጣልኝ። ስለዚህ ያን አስገባው። ከዛ ኮንፊርም ይለኛል ማለት ነው። ከዛ ኮንፊርም አደረኩ። ከዛ አግሪ ኤንድ ክሬት ፔፓል አካውንት ብዬ ክሊክ አደርጋለሁ ማለት ነው። ከዛ በኋላ ሴንድ መኒ ሴንድ ማድረግ እችላለሁ ማለት ነው። ይህን ከጨረስን በኋላ ሙሉ ፔፓሉ ሙሉ ስለማይሆን ቀጣይ ማድረግ ያለብን ዴቢት ካርድ ወይም ክሬዲት ካርድ ወይም ማስተር ካርድ ካለን ሊንክ ማድረግ አለብን። እኔ ኦልሬዲ ፓዮኒር ማስተር ካርድ አለኝ፣ በራሴ ስም ነው ያለኝ። ስለዚህ ይሄን ፓዮኒር ማስተር ካርድ ሊንክ ማድረግ እችላለሁ ማለት ነው። ሊንክ ለማድረግ ጀስት ካርድ ናምበሩን እና ሲቪሲ ኮዱን ታስገባላችሁ። በእንደዛ አይነት መልኩ ሊንክ ያደርግላችኋል። ነገር ግን ሊንክ ለማድረግ ከሞከራችሁ በኋላ መጨረሻ ላይ $1.95 ካልቆረጠ ወይም ደግሞ ማስተር ካርዳችሁ $2 ወይም $1.95 ከሌለው ሊንክ ማድረግ አይችልም። ስለዚህ መጀመሪያ ወደ ማስተር ካርዳችሁ ዶላር መጀመሪያ መጫን አለባችሁ። ከጫናችሁ በኋላ ሊንክ ማድረግ ትችላላችሁ። ከዛ በኋላ ፔፓል የምትከፍቱት ፔፓል አካውንት ፋንክሽናል ይሆናል ማለት ነው። በተጨማሪም ስለ ፓዮኒር ማስተር ካርድ አከፋፈት ሙሉ መረጃ ማወቅ ከፈለጋችሁ ዲስክሪፕሽን ላይ ወይም ደግሞ እዚሁ እኔ ቻናሌ ላይ የተሰራ ብዙ ቪዲዮዎች አሉ፣ ገብታችሁ ማግኘት ትችላላችሁ። በምታስመጡት ማስተር ካርድ ፔፓላችሁ ሊንክ ማድረግ ትችላላችሁ ከኢንተርናሽናል ማርኬትስ ወይም ከአማዞን፣ ከአሊኤክስፕረስ፣ ከአሊባባ እና ከተለያዩ ዓለም አቀፍ ገበያዎች ላይ እቃዎችን በዚህ ማስተር ካርድ በመግዛት ወደ ኢትዮጵያ ማስመጣት ትችላላችሁ። በተጨማሪም ደግሞ የተለያዩ ኦንላይን ክፍያዎችን መክፈል ትችላላችሁ። አፕሊኬሽኖችን አፕግሬድ ለማድረግ ወይም ፕሮ ለማድረግ ከፈለጋችሁ፣ ወደ ውጭ ሀገር ሄዳችሁ ደግሞ ዶላር አስጭናችሁ መጠቀም ከፈለጋችሁ በዚህ ማስተር ካርድ መጠቀም ትችላላችሁ። ይሄን ማስተር ካርድ እኔ እንዳወጣላችሁ ከፈለጋችሁ ደግሞ የቴሌግራም ሊንክ ዲስክሪፕሽን ላይ አለ፣ ገብታችሁ ይሄን ማስተር ካርድ ማዘዝ ትችላላችሁ።